ይህን ሳታይ ከፍቅረኛሽ እንዳትለያይ። ሰላም እንዴት ናችሁልኝ? የአሽሮካ ቶክ ሾው ነው። አሽሮካ ቶክ ሾው በፍቅር ግንኙነትና በመነቃቃት ላይ የተለያዩ ፕሮግራሞችን ይዤ መጣበት ሐሳቦችን ማጋራበት ፕሮግራሜ ነው። ለዛሬ ጀላችሁ የመጣው በፍቅር ግንኙነት ውስጥ የሚፈጠሩ ችግሮችና መፍትሄዎች ምንድነው የሚለው ነው። ምናልባት በፍቅር ግንኙነት ውስጥ የሆነ እንዲህ የተንገጫገጨ ነገር ውስጥ ያላችሁ ካላችሁ ይሄንን ቪዲዮ ሰምታችሁ የሆነ ውሳኔ ላይ እንደምትደርሱ መፍትሄም እንደምታገኙበት ተስፋ አደርጋለሁ። ከተለያዩ ባለሙያዎች ጠርቅምቅም አድርጌ ያመጣሁት ሐሳብ ነው። አጅሬትና አጅሬው ያው በፍቅር ግንኙነት የሆነ ጊዜ አሳልፈዋል። መጀመሪያ አካባቢ ሲገናኙ አቤት ደስታቸው፣ አቤት ምናቸው ምናቸው እያለ ያው የቆይታቸው ጊዜ እየረዘመ ሲሄድ ደግሞ በደንብ ሲተዋወቁ ሰው ሰው ነውና አንዱና አንዱ ማየት ሲጀመር የሆነ ነገር መለቃቀብ ሲጀመር ያው አንቺም ለእኔ አትሆኝም አንተም ለእኔ አትሆንም ምናምን መባባል መጋጨት ይመጣል። የገንዘብ ጉዳይ ሱሳ ሱስ መጥፎ ልምድ በቃ የአምሽቶ ይመጣል ምናምን እነዚህ ነገሮች ውሳኔ ማጣት የተለያዩ ነገሮች ችግር ይፈጥራሉ። አቤት ጥንዶች እንዴት ያምራሉ ባካችሁ። ወይኔ ፍቅራቸው ደስ ሲል አቤት ወይ ኧረ በለው ብዙ ነገር ከላይማ አዎ እንዴ ሶሻል ሚዲያ ምን ላይ ሲታይ ሲወራ አቤት ምንም እኮ በቃ የፍቅር ግንኙነት ገነት ብቻ ይመስላል። እንደዛማ ሊሆን አይችልም። በፍቅር ግንኙነት ውስጥ በጣም ብዙ አይነት ችግሮች አሉ፣ መፍትሄዎችም ደግሞ አላቸው። እሱን ሰፋ አድርገን እንመለከተዋለን። አሽሩካ ምን ነው ሁሌ ጊዜ ቲሸርት የምትለብሰው ይሉኛል። እንዴ እኔ ሁሌ ወጣት ሆኜ መኖር ስለምፈልግ ነው። እስቲ ያው ትልቅ ሰው የሆንኩ ይመስለኛል፣ ግን ያው ለዛሬ እስቲ ይሁን፣ ችግር የለውም እንቀጥል። የመጀመሪያው የተጣላችሁበትን መነሻ ምክንያት ሶርሱን መለየትና ማወቅ። ማንኛውንም ችግር መፍታት የምንፈልግ ከሆነ መነሻ ምክንያቱ ሶርሱ ምንጩ ነው አይደል መለየት ያለብን። ችግራችሁ ምንድን ነው? ያለመግባባት ችግር ነው? ለምሳሌ አልሸነፍም ባይነት፣ በቃ ግትር የማለት ነገር፣ እኔ ያልኩት ካልሆነ ሞቼ ይገኛለሁ ብሎሻል። ይሄ እንግዲህ በጣም ችግር ይፈጥራል አይደል እንዴ? የራስን ስህተት አለማመን ነው። አንዳንድ ጊዜ አለ አይደለ፣ በቃ የሆነ ላለመሸነፍ ብለን በቃ ስህተትም ቢኖርብን ግትር የምንለው ነገር አለ። ያ ደግሞ ወደ ግጭት ያመራል ማለት ነው። የሌላውን ሀሳብ አለመቀበል ነው። አንቺ ያልሽውን ሀሳብ አልቀበልም ብሎሻል፣ ወይ ደግሞ እሱ ያለሽን ሀሳብ አልቀበልም ብለሻል። ወይም ደግሞ በፍቅር ግንኙነት ውስጥ ካለ ግንኙነት ሌላ ቁጥር መነካካት ተጀምሯል፣ በአንቺ በኩል ወይም በሱ በኩል። ይሄም ደግሞ ከፍተኛ ችግር ይፈጥራል። ቅናት ነው ያጣላችሁ ምንድን ነው? ስለዚህ ዋናው ምክንያታችሁ ምንድን ነው የሚለውን ተመልሳችሁ ማየት አለባችሁ ማለት ነው። አንዳንድ ጊዜ ሪሞት ቴሌቪዥን ሲቀየር እኮ እንደዚህ አለ አይደለ፣ ኧረ አትቀይረው እሪ ብለሽ ወይ ትጮዋለሽ፣ እሱ ይጮዋል። ከዛ ነገርየው በትንሽ ነገር ይነሳና ይጋጋላል። ለምን? ከኋላ የሆነ ሌላ ቁርሾ የተደበቀ ነገር ስላለ ማለት ነው። ስለዚህ የሆነ ነገር መሰረታዊ ችግሩ ካልተፈታ የሆነች ነገር በተፈጠረች ቁጥር ችግሩ እየተጋነነ ሄደ። ስለዚህ መሰረታዊ ችግሩን ለይታችሁ መፍታት በጣም ትልቅ ነገር ነው ብዬ ነው የማስበው። ቪዲዮን ከወደዳችሁት ለሌሎች ቶሎ እንዲደርስልኝ ላይክ ማድረግ አትርሱ። ሀሳብ ካላችሁ ኮሜንት፣ ለሌሎች ደግሞ ማጋራት፣ ሼር ማድረግ እንደዚሁም ሰብስክራይብ ያደረጋችሁ ሌሎች አዳዲስ ቪዲዮዎችን መከታተል ትችላላችሁ። አሽሩካ ቶክ ሾው ይቀጥላል። ሁለተኛው በግጭቱ ላይ ማውራት፣ ነገር ግን ክርክሩን ለማሸነፍ አለመሞከር። ዋናው ነገር ምንድነው? ችግራችሁ መፈታቱ ነው። አንቺ አሸነፍሽ ወይ እሱ አሸነፈ አይደለም አይደል? ችግሩ መፈታት አለበት። ስለዚህ ችግሩን ለይቶ መቀጥቀጥ ነው እንጂ እርስ በርስ መደባደብ እና መቀጣቀጥ አያስፈልግም። አንቺም የእሱን ነጥብ እያነሳሽ እሱም ያንቺን ነጥብ እያነሳ ምትጣሉ ከሆነ ይሄ ችግሩ መፍታት ሳይሆን ነጥብ ለማስቆጠር እና ለመከራከር የባሰ እንትን ነገሩን ለማጋጋል ነው የሚጠቅመው። ስለዚህ አታክ ዘ ፕሮብሌም የሚባል ነገር አለ። በጣም እቺ ነገር ችግሩን ነው በቃ መደብደብ ያለብን። ተቀማለ አልሽው፣ ተጠጣለ አልሽው፣ እንደዚህ ታረጋለ አልሽው፣ እንደዚህ ትሆናለ አልሽው፣ እሱም በተቃራኒው እንዲህ ትሆኛለሽ፣ እንዲህ ታረጊያለሽ፣ እንደዚህ ትሆን መቆጣጠር ነው በቃ ነጥብ። ማን አሸነፈ? ይሄ ደግሞ ችግሩን ሊፈታም አይችልም። ሶስተኛው ጥሩ መድኃኒት ነች፣ ጥሩ ነገራችሁም ላይ ማተኮር። በተለይ የሆነ ችግር ግጭት ምናምን ሲፈጠር አቤት የሆነ ጥሩ ነገርም እኮ ያላችሁም አይመስልም። አብረው ለሚያያችሁ ሰው አብሮ የፍቅር ጊዜ ያሳለፋችሁ አብራችሁ እንግዲህ በላችሁ የጠጣችሁ አልጋ እኮ የተጋራችሁ ምናምን አይመስልም። ለምን?
ያን ነገር ሁሉ ረስተን ጥሩ ነገር ያሳለፍነውን ጊዜ ረስተን አሁን የሆነ ያለን ችግር ላይ ብቻ ማተኮራችን ነው። ስለዚህ እስቲ በችግር መካከለም ቆጭ ብላችሁ ስታወሩ ጥሩ ነገራችሁን እስቲ ምንድነው ስለኔ የምታስቡት ጥሩ ነገር በዩ አንቺም ስለሱ የምታስቢው ጥሩ ነገር ነገር ወይ ጥሩ ያለውን ነገርም ነገር ይው ይሄ በዚህ ምክንያት ነው የወደድኩ በዚህ ምክንያት ነው ያፈቀርኩ ተባባሉ። በዚህ መካከለ ግጭታችሁ ረገብልና መፍትሄያችሁ ላይ ለማተኮር እንትን ተሰበስ ቀልባችሁ ይሰበሰባል ማለት ነውና ይሄ የሚያናኑሯችሁን በፍቅር አንድ የሚያረጋችሁን ነገር ማሰባችሁ ትልቅ መፍትሄ ነው ተጠቀሙበት። አራተኛው ትልቅ መፍትሄ በንዴት ወቅት አለመወሰን። ያው ክርክር ጭቅጭቅ ምናምን ሲመጣ ስሜታዊነት ይመጣል። ይሄ ያለን ልዩነት ስናወራ በመኖር መካከል ያለ መግባባቶቻችን ስንነጋገር ስሜታዊነት ይፈጠራል። ይሄ ሰውናን ይሄ ማይካር ነገር ነው። ንዴት አለ ኢሞሽናል ኢሞን የሆነ ቁጣ ምናምን ነገር ይመጣልና በዚህ መካከል ስለ ፍቅር ግንኙነታችን ወይ ደግሞ ስለ መቀጠላችን ስለ መለያየታችን ወይ ደግሞ አንቺ ለሱ ስለምታረጊው እሱም ላንቺ ስለሚያረግልሽ ነገሮች የሆነ መወሰን ያለባችሁ ነገር መወሰን በዚህ ንዴት ውስጥ ሆኖ መወሰን ትልቅ ዋጋ ያስከፍላል። ስለዚህ ይሄንን ነገር ቆም ብለሽ ብታስቢበት አንተም ብታስብበት የፍቅር ግንኙነታችሁን ከትልቅ አደጋ ያድነዋል ብዬ ነው የማስበው። እና በንዴት ውስጥ አትወስን አትወስኝ ስማኝ አልኩ እኮ ወገኔ። አምስተኛው ከአቅም በላይ ከሆነ ሌላ ሰው ማስገባት። ባለሙያ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የንስሐ አባት ሃይማኖታዊ አባቶች ሊሆኑ ይችላሉ። ከአቅማችሁ ይህን ግጭታችሁን ጭቅጭቃችሁ መፍታት ካልቻላችሁ ለሶስተኛ በጣም የምትተማመኑበት ችግራችሁንም የመፍታት አቅም ወዳለው ሰው ነው ደግሞ መውሰድ ያለባችሁ። ይህን ደግሞ መርሳት የለባችሁም። አንዳንድ ጓደኛ ዝም ብለሽ ትነግሪያታለሽ ተሰማና እሷ ደግሞ ታባዘዋለች እንጂ የምትፈታልሽ ነገር የለም። አሁንም ደግሞ በዚህን ጊዜ የራስም ሚስጥር አሳልፎ መስጠት ማለት ብዙ አይነት ችግር ውስጥ የሚከትበት ጊዜም ይኖራል እና ይሄ ሳይዘነጋ ነገር ግን ግጭታችን ከአቅማችን በላይ ከሆነ ከኛ የተሻለ ልምድ ያላቸው እውቀት ያላቸው ሀሳብ ያላቸው ሰዎች ጋር መወያየትና መነጋገሩ ትልቅ የፍቅር ግንኙነትን ለማዳን ይጠቅማል ብዬ አስባለሁ። ስድስተኛው ይቅርታ መጠየቅ፣ ይቅርታ መስጠት። የፍቅር ማሰሪያው ይቅርታ ነው ብዬ አስባለሁ። ሰው ይሳሳታል። ያው ከሰው ስህተት ከብረት ዝገት አይጠፋም የሚል ነገር አለ። እንኳን ሰውና ሰው እንደተናገር ነው ግርና ግርም ይጋጫል፣ ልንጋጭ እንችላለን። ሰው ሊሳሳት ይችላል። ይቅርታ መጠየቅ በድያለሁ እባክህን ብሎ እንትን ማለት ይቅርታንም ደግሞ መቀበል ይሄ በጣም ወሳኝ ነገር። እዚህ ጋር ግን ይቅርታ ስንጠያየቅ እንደ ቀላል አይደለም የሚታየው። ይቅርታ መጠየቅ ሲባል አንዳንድ ጊዜ በድላችሁም ብቻ ሳይሆን ተበድላችሁም ይቅርታ መጠየቅ ሊኖር ይችላል። ስለምትወዱ ስለ ፍቅር ሲባል ማለት ነው። ፍቅር ምታታዊ የሚያስብለው ነገር እንደኔ አመለካከት እንዲያው አንዳንድ ጊዜ ተበድላችሁም እኮ ይቅርታ ማለት አለ። እንኳን በድላችሁ ተበድላችሁም ይቅርታ የመጠየቅ ነገር አለ አይደል እንዴ? ይሄ በቃ የፍቅርን ጉልበት ነው የሚያሳየው እንጂ ሰው እንዴት ተበድሎ ይቅርታ ይጠይቃል ሊባል አይችልም። አቧሹር ካንተ ደግሞ አበዛው ጭራሽ የማይሆን ነገር ማታውራበን። ያው የምናውረው ስለ ፍቅር ነው። ፍቅር በካልኩሌሽን የሚሆን ነገር አይደለም። እኔ ሰው ተበድሎም ይቅርታ መጠየቅ ከቻለ ይሄ ፍቅር ነው። በቃ ያ ሰው ፍቅር ስላለው ስለ ፍቅሩ ስላደረበት ወይ ስላደረባት ይህንን የሆነ ርቀት ተጓዘች ነው ማለት የሚቻለው እንጂ በቃ አንዳንድ ጊዜ አነስ ብሎ መታየትም ሊኖር ይችላል ግን ተበድሎም ሰው ይቅርታ እንዴት አልጠየቀም ሊባል አይችልም። ይሄም አለ ለማለት ነው። እንኳን ይሄ አይደለም በድሎ ይቅርታ መጠየቅ ቀርቶ ተበድሎ ይቅርታ መጠየቅ አለ እኮ ነው የምንለው ፍቅር ውስጥ። እየሰማ እንጂ ወገኔ፣ ምን አይነት በደል ተበድሎ ሰው ይቅርታ ሊጠይቅ ይችላል? ይሄ ያው ከአቅም በላይ የሆነ ነገር ነው። እንዲያው ሰው ተደርቦበትም ቺ ተደርጎም ይቅርታ ጠይቀ አብረሁን ማለት በጣም የሚከብድ ነገር ነው አይደል? ይሄ ብቻ ያው በአጠቃላይ ግን ስንመለከተው በፍቅር ግንኙነት ውስጥ በሚፈጠሩ ነገሮች ይቅርታ መስጠትና ይቅርታ መቀበል እጅግ ትልቅ ትርጉም አላቸው፣ አስፈላጊ ናቸው ብዬ ነው የማስበው። የመጨረሻው መፍትሄ ግጭትን ለማስወገድ ሳይሆን ለመቆጣጠር መሞከር። ይሄ ያው ግጭት በተለያየ ምክንያት ሊፈጠር ይችላል አንስተነዋል።
ግን ይሄንን ግጭት እንዳይከሰት ማለት አይቻለም ምክንያቱም የተለያየ አስተሳሰብ የተለያየ ለምድ የተለያየ ነገር ይዘን ነው የምንኖረው አንዳንዴ በህይወት ውስጥ ደግሞ ስንኖር ያላየነውን ነገር አብረን ያጋጥመናል ስለዚህ አለመጋጨትን ማስወገድ አይቻለም ግን ግጭት ሲመጣ መቆጣጠር እንችላለን እሱን መቀበል ራሱ ትልቅ መፍቴ ነው ብዬ ነው ማስበው አንዳንድ ሰው በቃ እየተጨቃጨቅ ነው እየተነጋገር ነው እንትን ይያል ነው ምናምን አራ ለመጋጨትማ ለመከራከርማ ቡም ማለት ማለትማ አይቻለም ሰውነና እንዴ መሳሳት አለ ምን አለ ስንት ነገር አለ ይሄ ከዚህ አልፎ ግን ይሄንን ነገር መቆጣጠር እንደሚቻል ይሄን ማመን በፍቅር ህይወት ውስጥ መፍቴ ያመጣል ብዬ ነው ማስበው እና ሌላው ደግሞ በፍቅር ግንኙነት ውስጥ በቃ ግጭት ያጋጥማል ምንም ጥያቄ የለውም እናንተ ብቻ አይደላችሁ ግጭት ውስጥ ያላችሁት ክርክር የሆነ ምናምን ጭቅጭቅ እናንተ ውስጥ ብቻ አይደለም የሚፈጠረው በየቦታው አለ ግን ትልቁ ነገር ያንን ነገር ማኔጅ አድርጎ ተቆጣጥሮ አብሮ መዝለቅና ፍቅር መቋደስ ነው እና ከመለያየትሽ በፊት እነዚህ ነገሮችን ማሰብሽ ያነሷቸው ነገሮች ጠቀሙሽ እንዴት ነው እስቲ ፍቅር ህይወታችሁን አናላይዝ ስታረጉ ስትመለከቱት ከችግር ውስጥ የሚወጣ ይመስላችኋል እስቲ እናንተስ በዚህ ዙሪያ ምን አሳባላችሁ ምን ታስባላችሁ ያላችሁን ነገር ከልምድም ካነበባችሁትም ብቻ እስቲ እንማማር የዋሽሩካ የመማማሪያ መዝናኛ መድረክ ነውና እንነጋገርበት ላችኋለሁ በፍቅርና በመነቃቃት ዙሪያ የማቀርብላችሁ የዋሽሩካ ቶክ ፕሮግራም ለዛሬ ይሄንን ይመስል ነበር ምርጦች የሰላታላችሁ ምርጫችሁ ስላደረጋችሁን ከልብ አመሰግናለሁ ለዋሽሩካ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ደውሉ አንድ ነው በመጫን መለቃችሁ ነገሮች ቶሎ እንዲደርሳችሁ ማድረግ ትችላላችሁ በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን ከፕሮግራሙ ጋር አሹካ ነበርኩኝ ፕሮግራሙ ደግሞ አሹካ ቶክ ነበር ይመቻቹ ይቀጣይ ሰው ይበለን